Hamus Gumbota Sabat Tawatlaino, Ye Federation Mkribet Besamuntu Lemakedo, Yusuf Sabat Yetsanadanom. Ke Atari Gubayo, Yederso, Yosani Senad, Bejugatuan. Sane Sostelem Minorona, Yosania Sabule Macro, Yemich Ershom of Timisat Bamonum, Subsabau, Yetle Yetukretas Total. Yemkribetu Afa Gubayoam, Wizero, Keriya Ibrahim, Hamuslet Besamacho Yemi Betanona, Bemelagritu, Lemiginu, Ye Federation Mkribet, Avalat. Riem Yadergo, Debdabin Yazagatuna Berem. Yohat Israsas Ami Abal Kamuna Chogar Teizom, Begamangstu Turgum Hidatlai, Aquamachos Lemitawak, Begalil Tinginet, Yasfas Malu, Yemil Emnet by Talebachom, Kasrabal Derbo Chachogar Tenegagro, Hidatun Demikatelum, Sacho, Liunet and Quambinorachon, Liunetachon, Izo Ndemutu, Asre Gitom, Yet Alebachon, Halafinet. Bemut at Catalum. Bagud deulay, Memmekakarachon, Yemitaxutana, Samachon de Gales, Yet Ayaku, and Balderabachon, Wizero, Keriya, Yetakadon, was signs of Sababatamelekatem, Wede Abaldereja Wordo, Mewet in Dichulum, Hasaben de Caravan Lachona, Sachogan, Menem Chigir Yellum below, Hidatun, Bebelainet, Memrat Macatalachoni Nakralum. Yintakatlo, Yesacho firma, Yarrefa Berdabim, Hamusletunutazagasto, Bemel Lagritu. Lemiginu, ye mkribit avalat, melakuno, le mok etechalom. Wizero Keriya, Ibrahim, Debdabion, Kabatanu Balagan, Addisababal Neberum, Wedemek Aliberal, Bahamusnam, Betlantu, Senumal, Bergit, Menendetafetteral Tawakam, Hidatun, Balafinet, Endemimaru, Yegelesutanam, Andachim, Melkit Yaltaye Bacho, Wizero Keriya, Le Federation, Mkribit, Balderabu Chacho, Dubdayone, Aquamachon, Dingat. Kamakalia Samu, Srain, Begazafak Adilaki alone. Lagamangustu, Na, Lesboche, Lehelinae, Lehelinae, Yegabahut, Kalkidan, Lamaska Bursel, Begazafak Adi, Kafaguba Enet, Halafinet, Yasanabat Kumohonin, Asawukalo. Amus Addis Ababa, Wizero Keriya, Srachowlayna Berum, Senyo Mekele, Wizero Keriya, Srachown Lekkakum. Bemahal Balut Sost Kanat Aqwamachon Yemmiyaskayir Mengettamacho Yemmil Tiyaqe Lemmiyanesa, Melsun Kassacho Beqer Limelislet Yemmichil Aynorum. Wizero Keriya Ibrahim Kehwat Sra Asfatsami Komitee Abalat Ansar Bedme Gena Wettat Nacho, Wildetacho ከኤርትራ አስመራ ነው ህዋትን የተከላከሉት በ1990ዎቹ መጀመሪያ ላይ እንደነበረም ከታሪክ ማደራቸው ላይ ተቀምጧል ከወረዳ አስተዳዳሪነት እስከ ክልል ቢሮ ኃላፊነት አገልግለዋል በትምርታቸው የመጀመሪያ ዲግሪያቸውን በኢኮኖሚክስ ሁለተኛ ዲግሪያቸውን ደግሞ በአከባቢ አንትሮፖሎጂ ሰርተዋል የህዋት ከፍተኛ አመራር የሆኑት ከአቶ መለስ ዜናዊ ሞት በኋላ እንደሆነም ይነገራል የፌዴሬሽን ምክር ቤት አፈ ጉባኤ ከመሆናቸው በፊት የትግራይ ክልል የሴቶችና ወጣቶች ጉዳይ ቢሮ ኃላፊ ነበሩ ወደ ፌዴሬሽን ምክር ቤት አፈ ጉባኤነት እየተሾሙት ለውጡን ተከትሎ በግንቦት ወር 2010 ዓመተ ምህረት እንደሆነም ይታወሳል አሁን የሰላም ሚኒስቴር ሚኒስትር የሆኑት ወይዘሮ ሙፈሪያት ካሚል ከፌዴሬሽን አፈ ጉባኤነት በተመሳሳይ ኃላፊነት ወደ ህዝብ ተወካዮች ምክር ቤት ሲዛወሩ ቦታውን ወይዘሮ ኬሪያ ኢብራሂም ያዙት ህዋት ከአዲስ አበባ መፈናቀሉና ጓዙን ጠቅልሎ መቀሌ መግባቱ ለወይዘሮ ኬሪያ እጅግ ፈታኝ ሁኔታዎች እንደገጠሟቸው ነው የሚነገረው በተለይ የህዋት ስራ አስፈጻሚ ኮሚቴ አባል ሆነው ከተመረጡ በኋላ ልባቸው በአዲስ አበባና በመቀሌ መሃል ሲዋልል ወዲና ወዲያ ሲያማትር ነው ያለፉትን ሁለት አመታት የዘለቁት መቀሌ ላይ ሆኖ የአዲስ አበባውን መንግስት ለማፈራረስ ቀን ከሌሊት በሚታትረው ህዋት ውስጥ ቁልፍ ቦታ ያዙት ወይዘሮ ኬሪያ ከፌደራል መንግስቱ ጋር በሚኖራቸው ግንኙነት ሽማግሌዎቹን የዋት አመራሮች ፊት ተቆረ ፈገጋለ በሚል ግራ መጋባት ውስጥ ሆነው እንደዘለቁም የሚያውቋቸው ይመስክራሉ በቅርበት ስለሳቸው በደንብ እናውቃለን የሚሉ ሰዎች እንደሚሉት ሲቲዮዋ ልባቸው ከአዲስ አበባው መንግስት ዘንድን ያለው የልባቸውን በልባቸው ይዘው የመቀሌ አዛውንቶችን ግልምጫ በጥበብ እያሳለፉት እንደነበርም ይነገርላቸዋል
سماچو اندیت اکس یال فلگو یه فدرش مکربیت یه کرب بالدر باچو اندم میلوتم وزرو کیریا بتدگاگامی لطکلای منیستروچ امروم کوات مریوچ یه میدرس باچون ماس فراریاوچ یا ویایوچو نبرم کما براوی مگللانستو ببیت سبوچا چولای ارمیجا اندم میووسد باچو کوات بکل بیگزیو یه میدرس اچو ماست انکیا نازا چامونون لکرب وداجو چاچو یگل سندن برنو یه فدرشن مکربیت منچوچ مینا کروت وزرو کیریا کورات بفیت لوالتا تلویزیون سین نگروم و دادی سواسی متو یه فدرال منگست و دمکلیسی دودگمو خواهات اندمیونو مجلس آچاو به منایت فتانیونی تاوست اندالو یه میام ملاقات تدرگو توستوال مکلیسی تیت لیلا زیس مت آلیلا و مهون آلبی یه پلیتیکای راسی آقامالله مامن بات پلیتیکاله آقامی از کوبات پلیتیکاله زیس مت آدم میه تشن کوبات هلا ده گم انگستونی تشن کوت ده گم انگستونا لفدرال سرعتو تبکن ناله بتسفام مکرات سنوهمم یه میسک آیوت یه وات هزاون توج گلمت آچو سیت انکر اندان نگزیم بوتا چون یه مهمتن لدمات انتا چو لبیر منن نتا چو یه میادلو عمل کاکتو چن نام حسابو چن باد دبابای سیار رام دوز استوالا لو وزرو کریم مکلی کچ کالو اکرافی بودنگار سلفا چون ساز زنفو مکو یه تا چو کلیلو یه ایتو پیازب نک افیتان نا تک آمو سای لیا چونو هلت تامتا تو نیزل لکوت یول کایت یه منن نت تیاکی سهای የሞቀው ሀገር ያወቀው ጉዳይ ሆኖ ለፌደሬሽን ምክር ቤትም በተደጋጋሚ አቤቱታዎች ቀርበው ያለ ምንም ማልሰማውም ለምክር ቤቱም አልቀረበም የሚል አቋም ማንጸባረቃቸው ገለልተኝነታቸው ላይ ጥያቄ እንዲነሳ አድርጓል። እኛ ምንከተለው ያቺ ህገ መንግስትና የፌደሬሽን ያስቀመጣት አዋጅ የምንከተላት ስርዓት እሷን መሰረት አድርገን ነው የምንመልሰው። ስለዚህ የራያ በዚህ አልመጣ የራያ የራያ ወልቃይት ጸገዴ ትግራይ ክልል ነው ያለው። ስለዚህ የነዚህ ህዝቦች የማንነት ጥያቄ ካላቸው የራያ ያላማጣ የማንነት ጥያቄ ካላቸው ህዝቡ ወደ ትግራይ ነው የሚያመለክተው። የአላማጣም የራያም ወደኛ ስርዓ ህግና ስርዓቱን ተከትሎ አልመጣ። ህወሓት ከፌደራሉ መንግስት ጋር ወደ ለየለት ፍጥጫ ውስጥ ሲገባ የወይዘሮ ኬሪያ እድል ጣፋንታ በመንታ መንገዶች ላይ አርፏል። በለውጡ አመራሩ ዘንድ ተስፋ ከተጣለባቸውና አብሮ ለመስራት ከማይጎረብጡ የህወሓት አመራሮች በፊት መሪነት ሲጠቀሱ የነበሩት ወይዘሮ ኬሪያ ኢብራሂም በተደጋጋሚ የገቡበትን ቅርቃር በተመለከተ ለፌደራል መንግስቱ ማስተዋወቃቸውንም ነው የቅርብ ምንጮች የሚገልጹት። በርግጥ ከፌደራል መንግስቱ ያገኙት ምላሽ ምን እንደሆነ የሚታወቅ ነው። ግሪለም ባላችን የተለየም ያደርገው በአንድ በኩል አገራችን የሰላም ተምሳሌት ሆና በአለም ስሟ ከፍ ብሎ የሚጠራበት ነገ የሰላም ኖቤል ሽልማቷን ትረከባለች። ይህ ለኛ ለትልቅ ክብርና ኩራት ሆኖ ጠቅላይ ሚኒስትር አብይ አህመድ የንግድና ኢንዱስትሪ ሚኒስትር የነበሩትን ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖን ከስልጣናቸው ሲያባረሩ የወይዘሮ ኬሪያ መንገድ ወዴት ያደርሳል የሚለው ጥያቄ በወቅቱ መነሳቱ አልቀረም። ምንም እንኳን ወይዘሮ ኬሪያን ከቦታቸው የማንሳት ስልጣን ጠቅላይ ሚኒስትሩ ባይኖራቸውም አብሮ በመስራቱ ረገድ ለስላሳ መንገድ እንደማይኖር ለወይዘሮ ኬሪያም ሆነ ለፌደራል መንግስቱ ግልጽ እየሆነ የመጣ ጉዳይ ነበር። ወይዘሮ ኬሪያ የለውጡ ደጋፊ ከሆኑ ለምን ከህወሓት ፍቺ ፈጽመው ብልጽግና ፓርቲን አይ ቀላቀሉም የሚለው ጥያቄ በቀላሉ የሚመለስ አልነበረም። የህወሓቶችን ተንኮል ላስተዋለ ካፈጣጥራቸው ጀምሮ ጓደኞቻቸውን በካራ ያያረዱ የመጡበትን ታሪክ ለመረመረ እንደነ ጀነራል ሀየሎ ማራያ አይነቱን ቀኝጃቸውን በገዛ ሰይፋቸው ቆርጠው የጣሉበትን የሸፍጥ ፖለቲካ በቅጡ ለፈተሸ ወይዘሮ ኬሪያ ላይ ሊደርስ የሚችለውን መገመት የሚከብደው አይሆንም።
ህዋቶች ከአንድነት ሆድ ለውጣ ወንድማቸው የሚራራ አንጀት የሌላቸው እንደሆኑ ወይዘሮ ኬሪያ ጠንቅቀው የሚያቆይ መስላሉ። በትግሉ ረገድ ብዙም የጎላ ልምድ ስለሌላቸው እንደሌሎቹ አመራሮች በርሃ ያልነበሩ ባሩዱ ያልሽተታቸው መሆናቸው ጥልፍልፉንና ህዋት የተካነበትን የአጥፍቶ መጥፋት ፖለቲካ የሚያውቁት ባለመሆኑ ለሚደርስባቸው ማስፈራራትና ዛቻ በቀላሉ እጅ እንዲሰጡ ቢያደርጋቸው የሚፈረድባቸው አይደሉም። የሆነውም ይኸው ነው። ሐሙስለት ደብዳቤ ጽፈው ከበተኑ በኋላ ባራተኛው ቀን ከመቀሌ ገብተው ስራ ለቅቅ ያለው ማለታቸው የሳቸው ውሳኔ ወይስ የህዋት አቋም? ወይዘሮ ኬሪያ ኢብራሂም ሐሙስለት ደብዳቤውን ከበተኑ በኋላ ወደ መቀሌ አመርተዋል። ከዚያ በኋላ የሆነውን የሚያውቁት እሳቸውና የህዋት መሪዎች ብቻ ናቸው። ምናልባትም ይህን አቋም እንዲይዙ ከህዋት በኩል አስገዳጅ ነገር ገጥሟቸው ሊሆን እንደሚችል የሚገምቱት ጥቂቶች አይደሉም። የፌዴሬሽን ምክር ቤት ባልደረቦቻቸውም የሚጠረጥሩት ወይዘሮ ኬሪያ ወደ መቀሌ ካመሩ በኋላ ወደ አዲስ አበባ እንዳይመለሱ በህዋቶች በኩል ተከልክለዋል። ዶክተር ደብረጽዮን ገብረ ሚካኤል ባለፈው ቅዳሜ ለትግራይ ሚዲያዎች የሰጡትን ጋዜጣዊ መግለጫ ላጤነም ወይዘሮ ኬሪያ ሰኞለት ያስተላለፉት የሥራ መልቀቅ ውሳኔ በግላቸው የደረሱበት እንዳልሆነ ይገለጥለታል። ዶክተር ደብረጽዮን የመጨረሻው ምዕራፍ ላይ ደርሰናል ሲሉ ያስታወቁበትና ከፌደራል መንግስቱ ጋር የገቡበት ፍጥጫ የመጨረሻው ጡዘት ላይ መድረሱን በገለጹበት መግለጫቸው ህዋቶች ባለ በሌላ ኃይላቸው የፌደራል መንግስቱን ለማዳከም መነሳታቸውን የሚያሳይ ነው። ለዚህም ምንነቱ ላልታወቀና በደፈናው የመጨረሻው ምዕራፍ ለተባለው የዋቶች ውሳኔ የወይዘሮ ኬሪያ ስራ መልቀቅ ጥሩ ማጀቢያና ማድመቂያ መሆኑ ታምኖበት ሊሆን እንደሚችልም መጠርጠሩ አይከፋም። የፌደራል መንግስቱን ማዳከም በስትራቴጂ ተቀርጾ ህዋቶች በጥፍር በጥርሳቸው ሳይቀር የተረባረቡበት ዘመቻ ከመቀሌ መውጣት ቢያቅተውም ተስፋ የሚቆርጡበት አልሆነ። በርግጥ የመጨረሻው ምዕራፍ ምን ይሆን? ወደ አዲስ አበባ ተወርዋሪ ዘንዶ ክፍለ ጦር ለማዝመትና ዳግም የአራት ኪሎን ቤተ መንግስት ለመቆጣጠር ወይስ በስውር ገዳይ ስኳድ ቡድን አማካኝነት የለውጡን አመራሮች አድኖ መግደል? አሊያም ያልተቀደሰ ጋብቻ ከተፈራረሙት የጽንፈኛ ኃይሎች ጀርባ ሆነው ኢትዮጵያን ማመስና በዚያም ተንጠልጥሎ ከቤተ መንግስት ዱብ ማለት? ወይም ደግሞ በረጅም እጇን ለማስገባት ዳርዳር እያለች ባለችው ግብጽ የትሮይ ፈረስ አድርገዋት አዲስ አበባ ለመግባት? በርግጥ ሰሞኑን ህዋቶች ከኦነግ ሸኒዎች ጋር በፊት ለፊት ተሰልፈው በኦሮሚያ ክልል ሲርመሰመሱ ተገኝቷል የሚለው የመንግስት መግለጫ መቀሌ መሸገውን ቡድን ማስደንገጡ እየተነገረ ነው። ስውር ሴራቸው ሲደረሰባቸውና ነጭ ለባሾቻቸው እጅ ከፍንጅ ሲያዙ ወደ ተስፋ መቁረጥ ውስጥ መግባት አልፈለጉም። የመጨረሻው ምዕራፍ በሚል ዘመቻ ወደ 4 ኪሎ ቤተ መንግስት ጉዞ ለመጀመር እግራቸውን እያፍታቱ ነው ብሎ መገመቱ ተራግምት ሊሆን ይችላል። በድንቁርና ጭለማ ውስጥ የሚርመጠመጡት ህዋቶች 4 ኪሎን አያልሙም ማለት ግን የዋህነት ነው። እናም ቅዳሜ ለት ከመቀሌ ለታወጀው የመጨረሻው ምዕራፍ ዘመቻ የወይዘሮ ኬሪያ ኢብራሂም ስራ መልቀቅ በህዋቶች አእምሮ ለህዋት ትልቅ ድል፣ ለፌደራሉ መንግስት ደግሞ ወገብ የሚሰብር ውሳኔ ተደርጎ ታምኖበታል። ጊዜው ደግሞ አሁን ላይ ነው። ወይዘሮ ኬሪያ ወደ አዲስ አበባ ከተመለሱ ዘመቻው ከመነሻው ሊደናቀፍባቸው ሆነ። ሴትየዋ እዚያው መቀሌ መቅረት አለባቸው። ቀርተውም ስልጣን መልቀቃቸውን በትግራይ ቴሌቪዥን በኩል ይፋ ማድረግ አለባቸው። የሚለቁበት ምክንያቶችም በህዋት ስራ አስፈጻሚ ኮሚቴ አባላት ተመክሮበት ዝርዝር ነጥቦች ተዘጋጅተው ሴትየዋ እንዲያጠኑት ተፈልጓል። የትግራይ ህዝብ ላይ ጦርነት ታወጀ የሚለው ሐሳብ የስራ
መልቀቂያው አንዱ ምክንያት መሆን አለበት። የትግራይ ህዝብ በፌደራል መንግስቱ የሚደርስበት ተከታታይ በደል አለ ተብሎ ይምነጥብ መካተት ይኖርበታል። በዋናነትም የፌደራል ስርዓቱ ሊናድ ነው ሊደረመስ ነው የሚሉ መልክቶች መተላለፍ አለባቸው። የገ መንግስቱ ትርጉም የሚለው ደግሞ የስራ መልቀቂያው ዋና ምክንያት ተደርጎ መጠቀስ ይገባዋል። ወይዘሮ ኬሪያ ኢብራሂም በልባቸው ምን ያሰቡ እንዳለ በርግጥም ለመገመት ከባድ ነው። አሙስለት ደብዳቤ ፈርመው ሰኞለት ስራ ለቅቅ ያለው ሲሉ ላይደንቅ ይችላል። በህዋት የተጻፈውን የህዋት ስራ አስፈጻሚ የወሰነውን ወይዘሮ ኬሪያ ኢብራሂም የስራ መልቀቂያ በቅድሚያ በትግራይ ኮሙኒኬሽን ቢሮ በኩል ይፋ ተደረገ። ቆየት ብለውም ራሳቸው ወይዘሮ ኬሪያ በትግራይ ቴሌቪዥን መስኮት ብቅ ብለው አነበቡት። ይቅርታ አነበነቡት። ህገ መንግስቱን ሲጣስና እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ መሆን ስለማልፈልግ ለብሔራዊ ፌደራላዊ ስርዓት አደጋ ላይ የሚጥልና አምባገነናዊ መንግስት የሚያመራ የህገ መንግስት ትርጉም ለማስወሰን በፌደሬሽን ምክር ቤት አፈጉባኤነት ሁኜ መምራት አልፈልግም አልተባበርም አልፈጽምም። ህገ መንግስቱ ለህዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ፍቃዴ ከፌደሬሽን ምክር ቤት አፈጉባኤነቴ ያሰናበትኩ መሆኔን አሳውቃለሁ። የወይዘሮ ኬሪያ ኢብራሂም የስራ መልቀቂያ መግለጫ ላይ የተጠቀሱዋቸው ምክንያቶች አብዛኞቹ ባለፉት 2 አመታት የትግራይ ሚዲያዎች ከመቀሌ እስከ ዋሽንግተን ዲሲ በየለቱ የሚያስተጋቧቸውና ጠቅላይ ሚኒስትር አብይ አህመድ ላይ ያነጣጠሩ ክሶች ናቸው። በህዋት መንደር የሚለቀቀውና የማያባራ ሆኖ በየጊዜው የሚሰማው የትግራይ ህዝብ ላይ ማአት መጣበት በሚል ታጅቦ የሚነዛው ፕሮፖጋንዳ ወይዘሮ ኬሪያ ኢብራሂም መልቀቂያ መግለጫ ላይ መነሳቱ ጉዳዩ ከወዲህ መሆኑን የሚያሳብቅ ነው። ከህገ መንግስት ትርጉም ጋር ተያይዞ እሳቸው የሚመሩት የፌደሬሽን ምክር ቤት ለአንድ ግለሰብ የስልጣን ጥማት ማራዘሚያ ሲባል ታሪካዊ ስህተት እንዳይሰራ በሚል ነው ስልጣን የለቀቁት የሚለውና በቀጥታ ከእሳቸው ጋር ሊገናኝ የሚችለው ምክንያትም ቢሆን ውሃ የማይቋጥር ለመሆኑ ልቦናቸው ያውቀዋል። የኡነት ምክንያታቸው ያ ቢሆን ኖሮ የህገ መንግስት ትርጓሜ የሚለው አጀንዳ ከተነሳ ጀምሮ ልዩነታቸውን ማሳየት ተቃውሟቸውን መግለጽ የሚችሉባቸው መድረኮች ላይ ማንሳት ለምን ተሳናቸው ለሚለው ጥያቄ ምላሻቸው ምን ይሆን? ምክትላቸው አቶ ማህመድ ረሺድ እንደተናገሩት አፈጉባኤዋ ዛሬ ልዩነት አለኝ ብለው በሚዲያ ከመናገራቸው በቀር በርሳቸው ከመመረው አስተባባሪ ኮሚቴ ጋር ምንም አይነት ልዩነት አልነበራቸውም። አፈጉባኤዋ ጥያቄዎች ቢኖራቸው እንኳን ለምክር ቤቱ አቅርበው በሰነ ስርዓቱ መሰረት መልቀቅ እንጂ በምክር ቤቱ መደበኛ ስብሰባ ዋዜማ አስተባባሪ ኮሚቴው ሳይያውቅ በሚዲያ መናገራቸው ትክክለኛ ውሳኔ አይደለም ብለዋል። ወይዘሮ ኬሪያ ስራም መልቀቅ ጉዳይም በተመለከተ ዛሬ ነው የሰማነው። በሐሙስ ከኛ ጋር ስብሰባ አድርገናል። አስተባባሪ ኮሚቴ ስብሰባ አድርገን የፌዴሬሽን ምክር ቤት አባላት የፌዴሬሽን ምክር ቤት ስብሰባ እንድጠራ ወስነን በራሳ ፌርማ ነው ወጪ ሆኖ ጥሪ የተላለፈው። እኛ እስከዚህ ድረስ ነው የምናውቀው። በዛን ጊዜ አስተባባሪ ኮሚቴው በሳ ሰብሳቢነት አጀንዳዎችን ቀርጠን ተወያይተን የትኛው አጀንዳ ቅድሚያ እንደምሰጥ የትኛው እንደሆነ ተወያይተን አስልቀን ነው የተለያየን። ከዚህ ውጭ ምንም ችግር አለብኝ እንደዚህ ነው ይሄ ነው የሚል የለም። እንደ አፈ ጉባኤ ስብሰባውን በደንብ እንትን ያለው ምንም ችግር የለም። አጀንዳዎችንም በጋራ ነው ተነጋግረን ምን ብለን ነው ትላል ነው። በዚህ ምክንያት ነው የተላጀን። ነገር ግን አሁን በሰማ ነው ዛሬ ወደ 9 ሰዓት አካባቢ ነው ያው ልክ እናንተ እንደሰማችሁ እኛም የሰማ ነው በሚዲያ። ይህን ማለት እንግዲህ
ስራ መልቀቁ መልቀቅ ይቻላል። ነገር ግን ስነ ስርዓት አለው። ምክር ቤቱ ስነ ስርዓት አባላት ደንብና ስነ ስርዓት መሰረት መመሪያ አለ። በዛ መመሪያ ተከትሎ ነው መልቀቅ የነበረበት። ደብዳቤ አስገብታ የምክር ቤቱን ይሁንታ አግኝታ በዛ መሰረት ነበረ መሆን የነበረበት። ነገር ግን በዚህ አካሄድ ትክክለኛ አይደለም። ከአንድ ምክር ቤት አባል የማይጠበቅ ነው እና ይህን ስንሰማ በጣም ለሁላችን የሚያዘን ነው። ወይዘሮ ኬሪያ ይህን ማድረግ ለምን ተሳናቸው? ጠቅላይ ሚኒስትሩንና መንግስታቸውን ፈርተው አቋማቸውን ማንጸባረቅ አልቻሉም ከሆነ ስጋታቸው አሁን ላይ ያለው የለውጥ ኃይል አፍንጫው ስር ተቀምጠው ያሻቸውን አቋም የሚያራምዱ ጦርነት እስከሚጎስሙት ድረስ እንደልባቸው የሚሆኑበት ዘመን ላይ መድረሳችንን ከማንም በላይ እሳቸው አውቁታል። ማታ ማታ የመቀሌው አክሮአፊ ቡድን ሲዶልት አብረው እንደሚዶልቱ ጠንቅቀው የሚያውቁት የአዲስ አበባው ባለስልጣናት ዝምታን እንጂ አርጩሜ እንዳላነሱ ወይዘሮ ኬሪያ አልጠፋቸውም። የሥራ መልቀቂያቸውን ከአዲስ አበባ ቢያደርጉ እንኳን መንገዱን ጨርቅ ያድርግሎት የሚል ምርቃት እንጂ በግልምጫ የሚያገላብጣቸው እንደማይኖር ልቅም አድርገው ያውቁታል። ህዋት እድሜ ዘመኑን ተገዢ ያሉንለትንና ከወረቀት ያለፈ ዋጋ ሳይሰጠው ከሸልፍ ላይ አዋራ ሲያጠጣው የከረመውን ህገ መንግስት ተነካብኝ ተጣሰብኝ የሚል ሰበብ ምክንያት የደረደሩት ወይዘሮ ኬሪያ ጉዳያቸው ከዘር ሉጋም እንጂ ከመርህና የህግ የበላይነት ጋር የተያዘ እንዳልሆነ ልቦናቸው ይገነዘባል። ዳሩ እሳቸውም ራሳቸውን እንዳልሆኑ በህዋት የሴራና የተንኮል ትብታብ በመጠለፋቸው ማድረግ ያለባቸውን አድርገዋልና ሊታዘንላቸው እንጂ ሊታዘንባቸው አይገባም። የስራ ባልደረቦቻቸው ባለቃቸው ውሳኔ መገረማቸውን አልደበቁም። በሶስት ቀናት ውስጥ የወይዘሮ ኬሪያ አቋም ካንዱ ጫፍ ወደ ሌላ በዚህ ፍጥነት መስፈንጠሩ የፖለቲካን ቆሻሻ ገጽታ ብቻ ሳይሆን የዘርና ጎጥ አስተሳሰብ ክፋቱ የድረስ እንደሆነ ያሳየ መሆኑ ለፌዴሬሽን ምክር ቤት አባላት የተገለጠላቸው ይመስላል። አሁን ጥያቄው የወይዘሮ ኬሪያ ኢብራሂም መልቀቅ ምን የሚፈጥረው ችግር አለ የሚለው ይሆናል። በርግጥ እንደ ህዋት ለፌደራል መንግስቱ ሰማይ ምድሩ እንዲዞርበት በቀንጨለማ እንዲዋጥ የሚያደርግ ሆኖ ከበሮው እየተደለቀ ነው። በተገኘው ቅንጣቢ ድል ሁሉ የሚፈነጥዘው የመቀሌው ቡድን የወይዘሮ ኬሪያን ከስራ መልቀቅ ለዘመቻው የመጨረሻው ምዕራፍ ሊጠቀምበት የፕሮፓጋንዳ ማሽኖቹን ከወዲሁ ማሟሟቅ ጀምሯል። የመጨረሻው ምዕራፍ ዘመቻ ህዋት ወደ አዲስ አበባ የሚወረውረው ሰይፍ ከሆነ በርግጥ ህዋቶች ባስተሳሰብ ያረጡ በእርጅና የሚሰቃዩ መሆናቸውን የሚያሳይ እንጂ ሌላ ውጤት የለውም። የሚወረውሩት ሰይፍ ስለቱ ወደ ራሳቸው አንገት፣ የጨበጡት ጠመንጃም አፈሙዙ ወደ ግንባር ደረታቸው የሚዞር ለመሆኑ አሁን ላይ ላይገለጥላቸው ይችላል። ከዚያ ባለፈ ግን የወይዘሮ ኬሪያ ስራ መልቀቅ የሲኒ ውስጥ ማበል እንኳን መፍጠር የማይችል ነው። የመቀሌዎቹን አዛውንቶች ለቀናት አስቦርቆ መልሶ ወደ ጽኑ ተስፋ መቁረጥ ውስጥ የሚከታቸው መሆኑ የሚጠበቅ ነው። ወይዘሮ ኬሪያ የአዛውንቶቹን ምክር ተቀብለው ቁንጥጫቸውን ፈርተው የራሳቸውን ታሪክ ማበላሸታቸው ሊጸጽታቸው ይችላል። ታሪክ ሰርተው የሽማግሌዎቹን መርዝ የሚያረክስ ውሳኔ ላይ ቢደርሱ ኖሮ በወጣትነታቸው ለጀመሩት የፖለቲካ ጉዞ ታላቅ ድል ታላቅ አቅምም ይሆናቸው ነበር። ብሩህ አምሮ ያልተመረዘ ልብ በደም ያልተጨማለቀ እጅ ይዘው ለሴረኞቹ የስልጣን ጥማት ሲሉ ነጋቸውን ማበላሸታቸው ወደፊት የሚጸጽታቸው ውሳኔ ሊሆን ይችላል። በርግጥ
አሁንም ጊዜው አረፈደባቸው ወይዘሮ ኬሪያ የትግራይን ህዝብ እነተኛ ድምጽ ሰምተው ትክክለኛ መንገድ የሚከተሉበት እድሉ አሁንም አላቸው በጊዜ ካልነቁ ከታሪክ ግሳንግሶች ከሆኑት የዋት አዛውንቶች ጋር ፋይላቸው ተዘግቶ በጥቁር መዝገብ ላይ ሰፍረው ሲወገዙ ይኖራሉ ከፍራት ወጥተው የልባቸውን በተግባር በመለወጥ ከሌላው የኢትዮጵያ ህዝብ ጎን የሚሰለፉ ከሆነ ግን በወርቃማ ቀለም ታሪካቸው በክብር መዝገብ ላይ ተቀምጦ የሚታወሱ ሁሉም የሚነሱ ይሆናሉ ሁሉም ውሳኔ የሳቸውና በጃቸው የሚገኝ ነው